እሺ እዚህ ቪዲዮ ላይ ደግሞ እንግዲህ እንደምትመለከቱት የወርድ ፕሮብለምስ ወይም ደግሞ በቃላት የሚሰጡ ማረፍተ ነገር የሚሰጡ ጥያቄዎችን እንዴት አድርገን ሊኒየር ኢኩዌጅንን በመጠቀም መፍትሄ እንደምንፈልግ ወይም ደግሞ ሶልቭ እንደምናደርግ የምናይበት ቪዲዮ ነው የሚሆነው እንግዲህ እስካሁን ድረስ በነበረን ቪዲዮ ስንመለከት የነበረው ሊኒየር ኢኩዌዥኑ ቀጥታ ተሰጥቶ በቁጥር ወይም በቫሪብል መልክ አንድ ላይ ሆኖ ተሰጥቶ ከዛ በኋላ ሶሉሽኑን ስንፈልግ ነበረ አሁን ግን የምንመለከተው የወርድ ፕሮብለም ይሆናል ማለት በወርድ የሚሰጡ ጥያቄዎች ይኖራሉ እነሱን ተረድተን እንዴት አርገን ኢኩዌዥን አዘጋጅተን ከዛ በኋላ ወደ መፍትሄ እንመጣለን የሚለውን የምንመለከትበት ቪዲዮ ይሆናል ማለት ነው ይሄ እንግዲህ ማንኛውንም ወርድ ፕሮብለም በሊኒየር ኢኩዌዥን በመጠቀም ሶልቭ በምናደርግበት ጊዜ ልንከተላቸው የሚገቡ ፕሮሲጀሮች ወይም ቅደም ተከተሎች ይኖራሉ ከነዛ መካከል እንግዲህ አሁን እዚህ ስክሪን ላይ እንደምትመለከቱት እነህን መከታ ይኖርባችኋል ወይም ደግሞ እነ ብትከተሉ ሶልቭ ለማድረግ ወርድ ፕሮብለሙን የተሻለ ያረዳችኋል ብለን ያስብ ነው በዚህ መልኩ አዘጋጅተናል በመጀመሪያ የተሰጠንን የወርድ ፕሮብለም ወይም ደግሞ አረፍተ ነገሮቹን ወይም ደግሞ ጥያቄውን በስነስርዓት ለመረዳት አንብበን ለመረዳትና ምንድን ነው የተሰጠኝ ነገር ያልተሰጠኝስ ነገር ምንድን ነው የሚለውን መጀመሪያ ማወቅ ያስፈልጋል የሚፈለግብንን እና የተሰጠንን ነገር በደንብ ማወቅ ማለት ነው ከዛ በኋላ ቫሪየብል አሳይ እናደርጋለን ቫሬብል ማለት እንግዲህ ተለዋጮች ብለን ከዚህ በፊት በነበሩ ብዙ ቪዲዎች እንደተማር ነው ለነኛ አኖን ለሆኑት ወይም ደግሞ ለምንፈልገው ፓራሜትር ወይም ደግሞ ለተጠየቅነው ነገር ቫሪብል ወይም ደግሞ ተለዋጭ አሳይ እናደርጋለን ለምሳሌ ምን እንላለን የምንፈልገው ነገር ለምሳሌ የሆነ ዕቃ መግዛት ከሆነ እና እቃ ዋጋ ከሆነ እንድናሰላ በሊኒየር ኢኩዌዥን የተጠየቅ ነው የዛን እቃ ዋጋ ኤክስ ልንለው እንችላለን ዋይ ልንለው እንችላለን አሳይን ማድረግ ወይም አሳይን ማድረግ ብለን የምንለው ምንድን ነው ቫሪብል በቫሪብል መተካትና ከዛ በኋላ ለኢኮዥን እንዲመች አድርጎ ማስቀመጥ ማለት ነው ከዛ ሶስተኛው ስቴፕ የሚሆነው ምንድን ነው ቨርባል ሞዴሎችን ድዲውስ ማድረግ ነው ወይም ደግሞ ቃላትን በመጠቀም ሞዴል ማድረግ ለምሳሌ የተጠየኩት ብዙ አረፍተ ነገሮችን የያዘ ጥያቄ ሊሆን ይችላል ግን ሀሳቡን በመረዳት እና በመጭመቅ የተጠየኩት ነገር ይሄ ነው ብሎ በወርድ ፕሮብለም ሞዴል ማድረግ የሚለው ነው ሶስተኛው ስቴጅ አራተኛው ደግሞ በቅደም ተከተል መሰረስነ አራተኛ እናደርገው የሚገባ ነገር ደግሞ ማቴማቲካል ኢኩዌዥን መጽሐፍ ነው ያ ማለት ለምሳሌ አንነ ማን ነው ወይም ደግሞ የማላቀው ነገር ወይም እንዳሰላ የተጠየኩት ነገር ምንድን ነው ከዛ በኋላ ደግሞ የተሰጠኝ ነገር ምንድን ነው ብለን እንልና ያንን ከተገነዘብን በኋላ ይሄንን እንዴት አድርጌ ማቴማቲካል በሆነ ወይም ሂሳባዊ በሆነ አገላለጽ ልጻፈው ለምሳሌ አኖኖቹን ኤክስ ወይም ዋይ ብለናቸው ሊሆኑ ይችላል እኩል ይሆናል ሌቱ አስገባለሁ መደመር ነው መቀነስ ማባዛት ማካፈል የትኛውን ኦፕሬሽን መጠቀም አለብኝ ከዛ በኋላ ደግሞ እንዴት አድርጌ ላገናኛቸው ከዛ በኋላ ልክ እንደዛ እዚህ ስቴጅ ላይ ከደረስኩኝ በኋላ ከዚህ በፊት ልክ በቁጥር ሲሰጡን እንደነበሩ አይነት ምሳሌዎች በዛ መልኩ ፕሮሲድ ማድረግ ወይም ደግሞ መቀጠል ስለምንችል እዛ ስቴጅ ላይ እስክንደርስ ድረስ ጥያቄውን በአግባቡ ተረድቶ ማቴማቲካል ኢኩዌዥኑን ጥያቄውን የሚወክል ማቴማቲካል ኢኩዌዥን መጻፋችንን እርግጠኛ መሆን መቻል ይኖርብናል ማለት ነው ከዛ በኋላ እንግዲህ ኢኩዌዥኑን ሶልቭ ማድረግ ነው ቅድም እንዳልኩት እዚህ እዚኛው ስቴጅ ላይ በማቲማቲካል ኢኮጅን መጻፍ ከቻልኩኝ ያ ማለት ለምሳሌ ስ ኤክስ ፕላስ ፎር ኤክስ እንደዚህ አይነት ነገር ብዬ ከጻፍኝ በኋላ እዚ ቱ ሳምቲንግ ብዬ የሆነ ኮንስታንት ቁጥር ሊኖረኝ ይችላል ኦር ቫሪብልን የሚያዘ ነገር ሊንጡ ይችላል እንደዛ ብዬ መጽፍ ደረጃ ከደረስኩኝ በኋላ ልክ ከዚህ በፊት በቁጥር በኢኮጅን ሲሰጥ ሊኒየር ኢኮጅን ሲሰጥ እንደነበረ በነበረበት ጊዜ ስንሰራ በነበረው መንገድ በቀላሉ ወደ መፍትሄ ወደ መፈለግ ወይም ደግሞ ሶሉሽኑን ወደ መፈለግ ወይም ዋጋ የዋይ ዋጋ የአኖኑን ዋጋ የመፈለግ ስራ እንሰራለን ያንን ስቴጅ የምንለው ምንድነው ሶልቭ ኢኳዥን እንለዋለን ወይም ደግሞ አረፍተ ነገሩን መፍትሄ የመፈለግ ማለት ነው ከዛ መጨረሻ ላይ ምንድነው የምናደርገው ሪዛልቱን ኢንተርፕሬት እናደርጋለን ወይም ሪዛልት ውጤቱን እንተረጉማለን ይሄ ማለት ቅድም እንደተነጋገር ነው አሁን ይሄ ወርድ ፕሮብለም ስለሆነ ያንን ወርድ ፕሮብለም የተጠየቀው ነገር ይሄ ነው አሁን ማቴማቲካል ኢኩዌዥኔን አውጥቼ አደዲስ አድርጌ የአንኖኑን ዋጋ አግኝቻለሁኝ ይሄ አኖን ማለት ለምሳሌ የሆነ ነገር እቃ የሆነ እቃ ዋጋ ከሆነ ሪዛልቱን ኢንተርፕሬት ስናደርገው መጨረሻ ላይ ወደ ወርድ ፕሮብለሙ እንመለስ የኤክስ ዋጋ ይሄ ነው ካልኩኝ በኋላ ይሄ ማለት የምንፈልገው ዋጋ ወይም ደግሞ የዚህ እቃ ዋጋ ይሄን ያክል ብር ነው ዋጋው ብለን ኢንተርፕሬት የማድረግ ወይም ደግሞ የመተርጎም ስራ እንሰራለን ወደኋላ እየተመለስኩኝ ማለት ነው መጀመሪያ ጥያቄውን ተረድቼ ከዛ ቫሪብል አሳይን አድርጌ ከዛ ማቴማቲካል ሞዴሎችን አዘጋጅቼ ኢኩዌዥን ጽፌ የኢኩዌዥኑን አንነውን ወይም ደግሞ የቫሪብሉን ዋጋ ካገኘሁኝ በኋላ እንደገና ተመልሽ እንደገና ይሄ ቫሪብል ይሄ ወይም ያልኩት የምንፈልገው ነገር ዋጋ ነው ወይም ደግሞ የሚፈለገው የተጠየኩት ውጤት ነው ብዬ ኢንተርፕሬት የማድረግ ወይም የመተርጎም ስራ ሰራለሁኝ ማለት ነው ከዛ በመጨረሻ ቼክ ኦል አንሰርስ ነው ሁሉንም መልሶች የማረጋገጥ ስራ እንሰራለን ከዚህ በፊት በሊኒየር ኢኩዌዥን በኖርማል ጥያቄዎች ስናደርግ እንደነበረው ምን እናደርጋለን የኤክስን ዋጋ ካገኘን በኋላ ኤክስ በትክክል የሚወክለው ቁጥር ነው ወይ የሚለውን ኢኩዌዥን ውስጥ ኤክስን ከተን በግራና በቀኝ ከእኩል ይሆናል ምልክቱ በግራና በቀኝ የሚመጣው ቁጥር እኩል መሆኑን ቼክ እናደርግ ነበረ ከዚህ በፊት በነበረ ቪዲዮ ካስታወሳችሁ በተመሳሳይ እዚህ ያገኘነውን ውጤት ደዲውስ ካደረግኩት የማቴማቲካል ኢኩዌዥን ውስጥ እከተውና ግራና ቀኝ ኢኳል ብዬ ያስቀመጥኳቸው አገላለጾች እኩል መሆናቸውን ቼክ አደርጋለሁኝ ማለት ነው ስለዚህ ይሄ ስቴጅ ቬሪፊኬሽን ወይም ደግሞ የማረጋገጥ ስራ የምንሰራበት ስቴጅ ይሆናል ማለት ነው ስለዚህ በዚህ መሰረት እነህን ፕሮሲጀሮች በመከተል ወይም ይህን ቅደም ተከተል በመከተል በወርድ የሚሰጡንን ጥያቄዎች ወደ ማቴማቲካል ኢንተርፕሬቴሽን ወይም ደግሞ ኢኩዌዥን አምጥተን ከዛ በኋላ የለመድነውን ወይም የምናውቀውን የሂሳብ ማነው ሊኒየር ኢኩዌዥኖችን የማስያ መንገዶች የተጠቀምን ወደ ሶሉሽኑ መተን መፍትሄ የምናገኝበት ፕሮሲጀር ነው እስቲ ትንሽ እንትንድንል አንድ ምሳሌ እንመልከት ቀላል የሆነ ምሳሌ አሁን እዚህ ስክሪኑ ላይ የምትመለከቱት አይነት ጥያቄ ነው እንግዲህ በወርድ ፕሮብለም ወይም ደግሞ በቃላት የሚሰጡ ጥያቄዎች ብለን የምንላቸው ዳይሬክትሊ በኢኩዌዥን መልክ ሳይሆን የሚሰጡን እንደዚህ በቃላት ማረፍተ ነገር ተደርገው ነው የሚሰጡን እነሱን እንዴት አድርገን linear uh, there is an art exhibition organized by an art community and the entrance fee for children is uh, 1 bir and 50 cent and for that of adults is 4 bir. Uh, 2200 people entered the exhibition ንድ ፋ ታውዘንድ ፍፍት ብር ስ ሌድ ሃው ኒ ልድረን ን ሃው ኒ አደልትስ ጥያቄው ነው አሁን ይህንን ወደ አማርኛ ስንተረጉሙ ምን ማለት ነው በአንድ የአርት ማህበረሰብ በተዘጋጀ አውደርእይ ወይም ደግሞ ኤግቢሽን ላይ የልጆች የመግቢያ ዋጋ ብር አንድ ብር ከአምሳሳንቲም ሲሆን የዋቂዎች የመግቢያ ዋጋ ደግሞ አራት ብር ነው በአጠቃላይ ሁለ020ቶ ሰዎች አውደርዩን ወይም ኤግዚቢሽኑን ሲካፈሉ ብር 5500 ተገኝቷል አውደርዩን የተካፈሉት የልጆችና አዋቂዎች ቁጥር ስንት ነው ነው የሚለው አሁን እዚህ ጋር መመልከት ያለባችሁ ነገር ምን ተሰጥቶኛል ምን አልተሰጠኝም የሚለው ነገር ነው በመጀመሪያ ጥያቄውን እና መረዳት ነው በመጀመሪያ በእንግሊዝኛ የተሰጠውን አገላለጽ በበቂ ተረድቶ ወደ አማርኛ በተርጉም የመጀመሪያው ስራ ይሆናል እዚህ ጋር የተተረጎመው ለዛ ነው ስለዚህ ከዛ በኋላ ደግሞ አኖኔ ምንድን ነው ብዬ ስለሆነ የምጠይቀው ጥያቄን ማነው ነው ነገሩን የተሰጠኝን ፕሮብም ከተረዳሁኝ በኋላ አኖኑ የትኛው ነው ወደሚለው የምመጣው። ስለዚህ አሁን ይሄ ነገር ምንድን ነው የሚለው አንድ የተዘጋጀ ኤግዚቢሽን አለ ኢንትራንስ ወይም ደግሞ የመግቢያ ዋጋ ማለት ነው ኢንትራንስፊ ማለት እዚ የምትመለከቱት የመግቢያ ዋጋ ለህፃናት አንድ ብር ከምሳ ነው ለዋቂዎች ደግሞ አራት ብር ነው በአጠቃላይ ኤግዚቢሽኑ ሲያልቅ የገቡት ሰዎች ቁጥር ሁለት ሁለት መቶ ነው ነው የሚለው ፒፕል ኤንተር ኤግዚቢሽን በአጠቃላይ ሁለት ሺ ሁለት መቶ ሰዎች ናቸው ከዛ በኋላ ደግሞ ከገቡት ሰዎች የተሰበሰበው ገንዘብ በአጠቃላይ አምስት ሺ ሀምሳ ብር ነው ስለዚህ ምን ያክል ቁጥር ያላቸው ልጆች እና ምን ያክል ቁጥር ያላቸው አዋቂዎች ቢገቡ ነው ይህን ያክል ብር መሰብሰብ የምንችለው ነው ጥያቄ ስለዚህ አሁን አንድሆኔ ምንድን ነው ምን ይሆናል ማለት ነው አምስት ሺህ ሀምሳ ብር ላገኝ የምችለው ምን ያክል ህጻናት ማነው ልጆች እና ምን ያክል አዋቂዎች ቢገቡልኝ ነው ብዬ ነው ማስበው ከዛ ደግሞ የልጆቹ የመግቢያ ዋጋ አንድ ብር አምሳ እንደሆነ ና የአዋቂዎቹ መግቢያ ዋጋ ደግሞ አራት ብር እንደሆነ አቃለሁኝ ስለዚህ አሁን ጥያቄው ግን በዋነኝነት ስንት ልጆች እና ስንት አዋቂዎች ኤግዚቢሽኑን ተካፍለዋል ነው ስለዚህ አኖኔ የሚሆነው የልጆቹ ቁጥርና የአዋቂዎቹ ቁጥር ኤግዚቢሽን የተካፈሉት አዋቂዎች ቁጥር ነው ማለት ነው አኖኔ ወይም ደግሞ አኖን ቫሪየብል ብዬ ዲፋይን ማደርገው ማለት ነው በዛ መሰረት በወርድ ወይም ደግሞ በቨርባል ሞዴል ቅድሜታ እንደተባባል ነው እዚህ ጋር ቨርባል ሞዴል እጽፈዋለሁኝ አነውኖቹ የትኞቹ ናቸው ብዬ ማለት ነው እዚህ ስክሪኑ ላይ እንደምትመለከቱት አነውን ስልና ወይም ደግሞ ያልታወቁት ነምበር ኦፍ ችልድረን አቴንድድ ኤግዚቢሽን ንድ ነምበር ኦፍ አደልትስ አቴንድድ ኤግዚቢሽን ብዬ ላለሁኝ አውደሪኡን የተካፈሉት ልጆች ቁጥርና አውደሪኡን የተካፈሉት አዋቂዎች ቁጥር ላለሁኝ በዛ መሰረት አነውን ስለሆኑ በቫሪብል ተካቸዋለሁ ተባብለናል ቅድም እዚህ ጋር በዛ መሰረት ነምበር ኦፍ ችልድረን አቴንድ የሚለውን በሲ ተካዋለሁኝ ነምበር ኦፍ አደልትስ አቴንድ የሚለውን ደግሞ በኤ ተካዋለሁኝ ስለዚህ ሲና ኤ የሚባሉ ቫሪብሎች ይኖሩኛል ማለት ነው የምፈልገውም ደግሞ እነሱ ናቸው ቫሪብሎቹ ች አንነውን ብለን ያል የምንላቸው ወይም የምንፈልጋቸው በዚህ ፕሮብለም ውስጥ ማለት ነው ስለዚህ በዛ መሰረት አሁን ምን እናደርጋለን እዚ የልጆቹንና የአዋቂዎቹ ቁጥር በአጠቃላይ ሲደመር ሁለት ሺ ሁለት መቶ ነው ተብሎ ተሰጥቶናል ኤግዚቢሽኑ የተካፈሉት አዋቂዎችና ልጆች ቁጥር ስለዚህ አሁን ከዚህ ተነስቼ ማቴማቲካል ኢኩዌዥን ማውጣት እጀምራለሁኝ ስለዚህ ምንላለሁኝ የልጆቹ ቁጥር ሲደመር የዋቂዎቹ ቁጥር ሁለት መቶ ነው ስለዚህ በዛ መሰረት አደልትስ ፕላስ ችልድረን ቁጥራቸው ሁለት ነው አንድ ማቴማቲካል ነው ከዛ በኋላ ሀምሳ ሺህ ማን ብር ኮሌክት ተደርጓል ሁለት ሰው ገብቶ ሀምሳ ብር አግኝተናል ተብሏል ስለዚህ አሁን ምን ያክል አዋቂ ቢገባ ምን ያክል ችልድርን ቢገባ ነው አምስት ሺ ሀምሳ ብር የተገኘው እና ደግሞ የእያንዳንዳቸው የሚከፍሉት እንደሞ እናቃለን ስለዚህ ለምሳሌ ልጆቹ አንድ ብር ከምሳ ነው የሚከፍሉት ስለዚህ ታይምስ ሲ ልድረን ፕላስ የአዋቂዎቹ ደግሞ አራት ብር ስለሆነ ፎር ታይምስ a the በአጠቃላይ አምስት ሺ ሃምሳ ብር አስገኝተዋል አሁን ተመልከቱ ሁለት ኢኩዌዥኖች አሉኝ እዚ ጋ የመጀመሪያው አለኝ እዚ እንደዚሁ ሌላ ኢኩዌዥን አለኝ በዛ መሰረት እዚ ጋ ስትመለከቱ ሁለቱም የተለያየ ቫሪብል ይዘዋል ሁለት የተለያየ ቫሪብል እንደዚህ ሲሆን ማስላት ይከብዳል ስለዚህ ምን እናደርጋለን አንዱን በአንዱ የመተካት ስራ እንሰራለን ለምሳሌ ከመጀመሪያው ኢኩዌዥን ኤ ፕላስ ሲ ኢዚኳል ቱ 2200 ካል ነው የኤ ዋጋ ከዚህ ደድ ውስጥ የምናደረገው የኤ ዋጋ 2200 ሲቀነስ ሲ ማለት ነው ሲ እዚህ በግራ በኩል ያለችዋ ሲ ወደዚህ ስትዞር የማይነስ ሳይንስ ስለምትይዝ የኤ ዋጋ 2200 ማይነስ ሲ ይሆናል ስለዚ አሁን የኤ ዋጋ ሄ ከሆነ ልና ንመለሳለሁኝ ወደዚኛው ወደ ሁለተኛው ኢኩዌዥን ምንላለሁኝ 1.5 ሲ ፕላስ ፎ ታይምስ ስልና ኤ በላይኛው ኤክስፕሬሽን ወይም አገላለጽ ንተካታለሁ ምክንያቱም ኤ ከዚህ ጋር አኩነች ብልን ስላለን እሱ እንጠካለሁኝ ያም ማለት ሁለት ሺ ሁለት ሺ ሁለት ሲቀነስ ሲ እላለሁኝ በኤፋንታ ከዛ ይሄ ማለት ከአምስት ሺህ ሀምሳ ጋራ እኩል ነው እንላለን አሁን ከዛ እናደርጋለን ዋን ፖንት ሲ ፕላስ ፎር ታይምስ ቱ ታውዘን ቱ ሀንድረድ ስምንት ሺ ስምንት መቶ ይመጣል ከዛ ሲንም ታባዛለች ፎር ስለዚህ ማይነስ ፎር ሲ ይሆናል ይሄ ከ አምስት ሺህ ሀምሳ ጋራ እኩል ነው እንላለን ከዛ በኋላ ፍረዘር እናቃልላለን ዋን ፖንት ሲ ማይነስ ፎር ሲ ምን ይሰጠኛል ማይነስ ቱ ፖንት ሲ ይሰጠኛል ከዛ ይሄ አምስት ሺህ ሀምሳ የእዚህ ጋር የምናየው ስምንት ሺህ ስምንት መቶ ወደ ቀኝ ሲመጣ ኔጌቲቭ ሳይን ይይዛል ስለዚህ ሲቀነስ ድና ስምንት 8 ስምንት መቶ ላለሁኝ እንደዚህ ከዛ ማይነስ ቱ ፖንት ሲ ኢዚኳልቱ አምስት ሺ ሀምሳ ሲቀነስ ኔጌቲቭ ኤት ምን ይሰጠኛል ኔጌቲቭ ይሰጠኛል አሁን ሁለቱንም ሲን ብቻዋን ለማስቀረት ሲ ያጠገባለሁ ቁጥር አጣፋለሁኝ እንደዚህ አድርጌ ንም እንደዚሁ ማይነስ ቱ ፋ ያደርጋለሁ ሶ ማይነስ ቱ ፋ ይጠፋል ሲ ብቻዋን ትቀራለች በኔጌቲቭ ይጠፋል እዚህ ጋር ሰባት መቶ ሳ ሲካፈል ለሁለት ነጥብ አምስት ሺ አምስት መቶ ይሰጠኛል ይሄ ማለት ምን ማለት ነው ነምበር ኦፍ ችልድረን አቴንድድ ኤግዚቢሽን ማለት ነው የልጆቹ ቁጥር ይሄ the number of ቅድም አንነውን ብለን ያልነው ማለት ነው the number of children children attended ይሆናል ወይም ደግሞ ኤግዚቢሽኑን የተካፈሉት ልጆች ቁጥር አንድ ሸምስ መቶ አንዱ አነውናችን ወይም የተጠየቅነው ነገር እዚህ ጋር ቅድም እንዳየ ነው ነምበር ችልድረን ግግግዚቢሽን የተካፈሉት ስንት ናቸው ስለሆነ የእሱን ዋጋ አግኝተናል የሲ ዋጋ ይሄ ነው የአዋቂዎቹስ ቁጥር ስንት ነው እሱን ደግሞ ለማግኘት ቀላል ነው ቅድም እዚህ ጋር የአዋቂዎቹ ቁጥር ሲደመር የልጆቹ ቁጥር ሁለት ሁለት መቶ ነው ስላልን ምን እናደርጋለን በቀላሉ ከሁለት ሺ ሁለት መቶ ላይ የልጆቹን ቁጥር እንቀንሳለን አንድ ሺ አምስት መቶ ይሄ ደግሞ ስንት ይሰጠኛል ሰባት መቶ ይሰጠኛል ይሄ ማለት ኤ ዋጋ ወይም ደግሞ አደልቶቹ አደልት የነሱ ደግሞ ሰባት መቶ ነው ስለዚህ በዚህ መሰረት ኤግዚቢሽኑ የተካፈሉት ልጆች ቁጥር አንድ ሺ አምስት መቶ ነው አዋቂዎቹ የተካፈሉት ደግሞ ሰባት መቶ መሆኑን እናረጋግጣለን ወይም ደግሞ እናገኛለን ማለት ነው ስለዚህ አንሆናችን ኤ እና ሲ ናቸው የኤ ዋጋ ይሄ ነው የሲ ዋጋ ደግሞ ይሄ ነው በዚህ መሰረት ቅድም የተከተልናቸውን ፕሮሲጀር ቅድም ያየናቸውን ፕሮሲጀሮች ተከትለን እንደዚህ እያደረግን ወርድ ፕሮብሌሞችን ሶልቭ እናደርጋለን ማለት ነው